እናት አይደለም ለሰው ልጅ በእንስሳት ዓለም እንኳ ልዩ ምትሃታዊ ፍቅር ያላት የማንነት መሰረት ነች። የሰው ልጅ ሁሉ ለእናቱ የተለየ ፍቅር ቢኖረውም ኢትዮጵያዊ እናትነት ደግሞ ለየት ይላል። የቤቱን ሚና ማንኛውንም ከውስጥ የሚደረገውን የሚሰራውን የሚበላውን የሚጠጣውን የሚደረገውን ሁሉ በማዘጋጀት ቤት ውስጥ ያላት ሚና ሴት ነች የምትሆን። አሁን ወንድ ያለ አሁን ያለ በብዛት ይሄ ሚና ለሴቶች የተሰጠ ነው። እንክብካቤን እህል አብስሎ በማቅረብ ልጆችን በማጠብ ገቡ ወጡ በመከታተል እነዚህ ሚና ለሴት የተሰጠ ነው። እንደ ሎካሊ በእኛ ማለት ነው። እናትነት ስብሰባ ቤት መገኘት በጣም ከፍተኛ ጠቀሜታ አለው። ለምን? ጓዳው ሳሎኑ የሚደምቀው እናቱ ወዲያ ገባ ወጣ ስትል ነው። ከዛም በተረፈ ደግሞ ምንድነው አድገው ራሳቸውን እስኪችሉ ድረስ በመኝታ እንኳ አብሮ ተጋርተሽ ነው የሚኖረው። በእኛ ባህል በጣም እንትኑ ግንኙነቱ ጥብቅ ነው፣ ትስስሩ በጣም ከፍተኛ ነው እና አድጎ እንኳ እስከ ከቤት ውስጥ ከሚወጣ ድረስ ወንድም ሆነች ሴት ሚስጥሯንም የከፋትንም የደላውንም የምታማክረው በብዛት ለሴት ነው፣ ለእናት ነው የምታማክረው። እና በቀላሉ ሁሉን ነገር ቤት ውስጥ ያለውን ምቾት ማስጠበቂያሽ መንገድ በእናት በኩል የሚመጣ ነው እና አባቱ ሁል ጊዜ ውጭ ስለሚውል ውስጡን አያውቅም። እኔ አንድ ጊዜ ልጅ ያለው አንድ ምሳሌ አለኝ። እኔ ሳመር ትምህርት ቤት ሄጄ ክረምት ላይ እሱ ከአለማ ዩኒቨርሲቲ ይመጣ ነበር። አሁን ምን አለኝ፣ ልክ በሁለተኛው ክረምት ላይ እናትዬ አለኝ፣ አቤት። አንቺ በሌለሽበት ቤት መሄድ በጣም ያስጨንቃል ያስጠላልም፣ ስለዚህ በሚቀጥለው አመት ወደ ቤት አልመጣም፣ እዚያው እከርማለሁ አልመጣም አለኝ። ይህ አእምሮዬን ነክቶኛል። ከዚያ በኋላ ትምህርቴንም በዲፕሎማ እንዳቆም ያደረገኝ አንዱ የልጆቼ እንደዚያ መሆን ነው። ለአመት በዓልም በዩ በደስታ ጊዜ ወይም በጭንቅ ጊዜ ሁሉ ሰው ሮጦ መጥቶ ወደ ቤቱ የሚገባው የእናት እንትኑ እንክብካቤውና እገዛው ከፍተኛ ስለሆነ ነው። አይበለውና እናት ከቤት በተለያየ መልክ ስትለይ ቤቱ አብሮ ሲደክም ይታያል፣ ሲፈርስ ይገባል። ወይም እናት ያልሆነ ለምሳሌ በእኛ ባህል የእንጀራ እናት በተለየ ነው የሚታሰበው። ሲመጣ የራስ አድርጎ ካለማሰብ እንትን ይላል። ግን አባት ደግሞ በሌላው አንጻር ደግሞ የአባትን መለየትንም በጥሩ አይታይም። ግን በአንጻር ሲታይ ግን የእናት ይበልጣል ይብሳል። ስለዚህ እናት ወሳኝ ናት። ቤት የሚደምቀው በእናትነት ስለሆነ ምንም ይሁን ምን እናተ ቤት መገኘትና ሰብሳቢነቷ ከፍተኛ አስተዋጽኦ አለው ብዬ ነው ማምነው። እንደውም በብዛት በስነ ቃል አንዳንዴ ማስታወስ ይከብዳል እንጂ እናት የሞተችበት ልጅ ሁል ጊዜ ዝንብ እንደወረረው ከውጭ ሰብሳቢ እንዳጣ መንገድ ላይ እንደሚውል ተንከባካቢ እንደሌለው ራሱን የማይጠብቅ ተደርጎ ነው የሚሳለው። እናት ማለት ሀገር ናትም ይባላል። እናት እና ሀገር አንድ ናቸው፣ አይለያዩም። ነጻነት የሚሰማን በሰላም ወጣን የምንገባው ቤታችን ነው ብለን ምንም ሳንሸማቀቅ መውጣት መግባት የምንችለው በእናትም በጓዳዋ ነው፣ በቤቷ ነው፣ በሀገርም ባለን ሀብት ነው። ብዙም ቢያመሳስላቸው ጉዳዮች አሉ። አሁን እናት ቅድም እንዳ አባ እንትን አገር ቅድም እንዳልኩሽ መሰብሰቢያሽ ነው። ሲከፋሽም ሲደላሽም ደስታሽንም ሀዘንሽንም የምትገልጭበት ቦታ ነው እና ዞሮ ዞሮሽ ቤትሽ ዞሮ ዞሮ አገርሽ ላይ ነው የሚሆነው። የደስታሽም ሆነ ምቾትሽ መንገላታትም ሆነ ማንኛውም ነገር በአገር ሲሆን እንትኑ ይቀንሳል፣ መሰክሰኩ ይቀንሳል። አገር ማለት ነጻነት፣ ንጹህ አየር የምንተነፍስባት፣ ዘና ብለን ወጠን ገብተን የምንደሰትባት፣ ወልደን የምናሳድግባት፣ አስተምረን የልጆቻችን ወግ ማድረግ የምናይባት፣ ምንድር ምንኩልበት። አሁን የልጅ ልጅ አለኝ ልጅ አለኝ ብዬ የምናገረው በአገር ነው። አገር ከሌለ ልጅም የለም፣ የልጅ ልጅም የለም። አጠቃላይ ህይወት ይበላሻል ማለት ነው። እና ቅድም እንዳልኩ በሀብትም በዩ በጤናም በዩ ሁል ጊዜ ምስያው የሚመጣው በተያይዞ የሚመጣው አገርች ላይ ሲሆን ነው ሁሉም ነገር የሚያምረው። እና እናት ሁል ጊዜ የሀገር ምሳሌ ተደርጋ ትወሰዳለች። እና ሴት ነች ደግሞ በሀገር ራሱ በወንድ አይጠራም፣ በሴት ነው የሚጠራው። ሁሉም ነገር በሴት የሚጠሩትን ስታያቸው በብዛት ይሄ ባህሪና ጸባይ ያላቸው ነገሮች ናቸው። የእናት ፍቅር ይበልጥ ጎልቶ የሚወጣው ደግሞ በአውድ አመት ነው። ተዳፍኖ የኖረው ፍቅር ያገረሻል። የሞላለት ወደ እናቱ ቤት ይሄዳል። ያልቻለ ደግሞ በመንፈስ የእናቱን ቤት እያሰበ ከንፈሩን ይመጣል፣ እንዲሳካለትም አምላኩን ይማጸናል።
ባውዳመት የናቱ ቤት የማይናፍቀው ሰው የለም። ይብዛም ይነስም ሀብታም ቱንደሃ ልጆቿን በስትጠብቃለች። በጣም ደስ ብሎኝ ነው መጠብቃቸው። ጠላ ጠምቄ ያለው ደሞ ስትገናኝ ምንድነው የሚያወሩት? የምናወራ ስለ ቤተሰብ፣ ስለ ፍቅር፣ ቤተሰባዊ ስብሰባ ምናምን አለ አይደለ? እንደዛ ተሰባስበን እናወራለን። በቃ ሁሉ ጊዜ በዓልን በዓል ከቤት ውስጥ የሚያስመስለው ተሟልቶ መገኘት ነው መጀመሪያ እና የቤቱ ሙላት ከሚገለጥባቸው ነገሮች አንዱ የእናት ቤት ውስጥ መኖር ነው። ምክንያቱም ባላት አቅሟ ባላት ደረጃ የሚገባውን ነገር አሟልታ ጠብቃ የምታመጣልሽ እናት ነች። ከአካባቢያችን ደሀ ካለ እንጠራለን፣ የተሰራውን አብረን እንበላለን። እርስዎስ አሁን ከድሮ የተለየ ልጆች ሲመጡ የስራ ጫናው አያማርሮትም? አያማርረኝም። ምክንያቱም ልጆቼን ስላገኘሁኝ ሴቶች ልጆችም ስላሉኝ እነሱም ስለሚያግዙኝ አያማርረኝም። ደስ ነው የሚለኝ። ቴስትን በማህበረሰብ ውስጥ የምትለማመጁ በእናት ነው። ጣዕምን የምትለዩ አሁን ውዴታሽና ጥላቻሽን ማፍቀርሽና መጥላትሽን ሁልጊዜ በእናትሽ ነው እየተለማመርሽ የምትወጪ። የእናትሽን እጅ ነው መጀመሪያ ጊዜ የምግብ ልምድሽ አለው። እንደገና ደግሞ ከጡቷን ያህል ነገር ሰጥታሽ ነው የምታሳድግሽ። እና አሁን ሴትና አንዳንድ ጊዜ አገር ወይም መሬት ተወካክለው የሚገኙበትም አንድ ልክ እናት ከጡቷ ወተት እንደሚወጣ ሁሉ መሬትም ከእርሷ እንትን ይገኘዋል። ልምላም ሀብት የሚገኘው ከመሬት ነው እና ያመሳስላቸዋል። እና ይሄ ቴስትን የምትለማመጅበት ትክክልና ስህተትን የምታውቂበት መንገድ በእናትሽ ነው። እና ሁል ጊዜ የልጆች ከእናታቸው ጋር ከአባታቸው ይልቅ ከእናታቸው ጋር የሚመግባባታቸው መጠን ከፍተኛ ነው። በብዛት ይረዳዳሉ የማወቅ ምክንያቱም በአስተዳደግ ውስጥ ትክክልና ስህተት የሆነውን ነገር እየጠቆመች የሚጣፍጠውንና የሚመረውን እየለየች እያለማመደች የመጣች እሷ በመሆኑ ሁል ጊዜ ወደ እናት የማድላቱ ሁኔታ አለ እና ቤት ውስጥም ያ ነው የሚመጣው። አውደ ዓመት ከሌላው ቀን በተለየ ሰው የሚሰባሰብበት፣ ከተለየ ሀሳብ ወጠን ትኩረታችን ቤተሰብ ላይ ብቻ የምናደርግበት መተዛዘኛ፣ መረዳጃና መደሰቻም ቀን ነው። ቤት ውስጥ ያው ልጆቼ ሁልጊዜም የተለመደው ዝግጅት ይዘጋጃል። ጠላ፣ ጠጅ ይዘጋጃል። የከብት ስጋ፣ ፍሪዳ ስጋ ይወዳሉ። በግ ይዘጋጃል። የበግ ስጋም ፍሪዳ ስጋም እንደዚሁ እንደ አስፈላጊነቱ የሚፈልጉት ነገር ሁሉ ተዘጋጅቶ ይጠብቃቸዋል። ቡና ሰሪሞኒው በእኛ አባባል አብዚ የምንለው ነገር አለ። ቅቤ ወይም ወጥ፣ ሽሮ ወጥ ተቀብቶ ዳቦ፣ ሁሉም በየአይነቱ በሚፈልጉት አይነት ተዘጋጅቶ ሞቅ ደመቅ ብሎ ቤቱ ይጠብቃቸዋል። እኛም በጉጉት ነው የምንጠብቃቸው። እነሱን ጓግተው ነው የሚመጡት። ሁልጊዜ የመጀመሪያው ቴስት የእናት ምርጫ ነው ለልጆች እና ታሰባስባቸዋለች። በእርግጥ የጉልበት ጫና ይኖረዋል። ምክንያቱም አሁን እህት የሰራችውን ሲበሉ ደስ አይላቸው ይችላል። የእናታቸው እጅ ያረፈበትን ይፈልጋሉ። ምክንያቱም በመመጠን በኩል በምጣኔውን በአሰራሩ ላይ ያለውን ቴስት ቢያመጣው የለመዱት እጅ የእናታቸው በመሆኑ ሁል ጊዜ ከእናታቸው ውጭ አይጣፍጣቸውም እና ያንን ወደ ላይሄድ ይችላል እና እናት ላይ ጫና ይመጣል። ያን ጫና ግን በጸጋ ነው የምትቀበለው፣ በፍቅር ነው ሜ ነው። እርግጥ ሁሉም ነገር እሷ ላይ ያርፋል የሚለውን መተጋገዝ ያስፈልጋል። የበዓል ዕለት ስጋም ያለው ስጋ፣ ዶሮም ያለው ዶሮውን። እኔ አሁን ለልጆቼ ስለሚመጡ ወደ ሌላ ሀገር ለስራ ስለሄዱ ሲመጡ ያው ስጋ ቅርጫ ገብቻለሁ፣ እንደገና ደግሞ ዶሮ ገዛለሁ ማለት ነው። እናት ደግሞ እንትን ነች፣ ሚዛናዊ ነች። አታዳለ በልጆቿ አይን ፍትሐዊ ሆና ነው የምትሳለው። ስለዚህ በእናት ተቆርሶም ተዘግኖም የሚሰጥ እያንዳንዱ ድርሻ በልጆች መካከል እንትንን አያመጣም፣ ግጭትን አያመጣም። ፍትሐዊ ስለሆነች ከልጇ ልጅ ስለማታዳላ እንደ ባህሪያቸው፣ እንደ ጠባያቸው፣ እንደ ችሎታቸው፣ እንደ አቅማቸው መጥና የመስጠት ስላለ ፍትሐዊ ነው ክፍፍሉ፣ ግጭት የለበትም እና በብዙ መልኩ በእናት በኩል ተጠቃሚ ናቸው። በዓላቱ በየደረጃቸው ይዘውት የሚመጡት የተለየ አይነት በረከት አለ። ገናን ልዩ የሚያደርገው ኢየሱስ ክርስቶስ ለእኛ ሲል ስለተወለደ የመተዛዘን የመተሳሰብና የመረዳዳትን የአንድነት ምሳሌ ቀን እንደሆነ ይታመናል። መልካም የገና በዓል።